አብዱል ከሪም እዚህ ጋር አለ ስትሮንግ ዛሬ እንግዲህ አሊያንስ ኢትዮ ፍራንሲስ ነው የምንገኘው የአዝማሪ ምሽት የአዝማሪ ምሽት ፕሮግራም ላይ ነው የምንገኘው ኢትዮ አሊያንስ ኢትዮ ፍራንሲስ ማለት ነው እንግዲህ የተወሰኑ ግጥሞችን ይዘን መጥተናል ተቀበለ ማለት ነው አዘጋጅቶ መጥቷል እንግዲህ እስከ ቪዲዮ ፍጻሜ አውራጆን እንድትሆኑ እንድትናሙ በተጋበዛችኋለን መልካም ጊዜ እንዲሆንላችሁ አሬዲ አሬዲ ሲንግል ሲንግል ዴይሊ አሬዲ ስለሞቶ አይሰማም Bonjour
አላስ ነው ለኛ ፍቅራያ ጅመስመራችን ነው ትያችን ለኛ አጥንት ጀምሮም ግዜ ማንደኛ እሱ ይጣፍቀው እንደው ከመቀኛ ያናፋል ያደለው እንደዚህ ሲይዝ ይዛለ ዚጋ ረጋጋ ዘርታለ ዚጋ ለኛ ነህ እንዴ መሰለሽ በየነት እግዚአብሔር ሰጠተ ማርካ ዘንዳፈዝ ዘርታለ ዚጋ ከዘመን አባቱ ይሄዳል ይመጣል ቴዲ አፍሮ እንደሚለው ፍቅር ያሸንፋል የጀመሩ ሰሞን ፍቅር በፌስቡክ
የጀመሩ ሰሞን ፍቅር በፌስቡክ ሲገናኙ ላይክ ሲጣሉ ብሎክ የዘመኑ ፍቅር የዘመኑ ቦንቃ እንደ ቻይና ባትሪ ተሎ ነው ያበቃ ሲጠራሩ ቤቢ ሲጂ ማርሃኒ ወዘተ ሃኒ ዋጋለው ስክራች አደርጋል ከሌለበት ማን ገለገሉ የቻይና እንደሜ አውቶ ነው ተረጋጋ ሳምንት ቀረው ሜር ነው መላጋ ያዙ በተካከለ ችግር ወጣን ከመግደሱ ሚግባቡ ግራማይ ጋቡ ባይ ነው ሚግባቡ ቶሎ ጓአይሉ አይጠብጡ ለዋንጫ ሲሆን ነው ፋይናል ላይ የሚወጡ ወለየ ተሮና ወሉ ለማሃሪ ሂቡ
ለዚህ ነው ባለፈው እስከ ደብረ ሲና አጥተብለው የሚያውቁ Thank you.
ላይ መስላለይ ዳንስ ኦና ባውሩ ተሞለውስ ከሳ በጣም ነው የሚያምር እንደዚህ ከሻር ታዲያ ከኛ ጋር ጀምር ናንተ ጥሩ ነው ፍልም አቀየረ ከኛ ጋር ግባና አድል ግን ወከረ Amazing music. Yes, man. Chacho matu. Zed alja karmalotu. Adis police al karon thared fo. Dentro chambro hale se to shta sa. Se to shta sa to. ሴቶች በጣም ጀግና ናቸው አው በጣም ጀግ በጣም ይረከቁ ምንም የሚያውቁ አው በጣም ጀግኖች አሉ ከንቲባዎች አሉ ፕሬዝዳንቶች ጀነራሎች አሉ ኢንጂነሮች አሉ አርቲስቶች አለያን አሉ ፖሊሶችም አሉ አውና አምሳል አሉ ካፕቴን አምሳል ታጋር አሉ አው ጀግኖች አሉ የቴሌዋና ሰላም ለፍሬት አሉ በታምሩ ባታምሩ ሴቶች ይችላሉ ከመት ከፈሩ አየሩ ብዙ ላጤ መልፋን ድሉን ወክሩ በጣም ነው እንጆናቹ ብርድ ገደላቹ አልታመናሪ አዲስ አበባ ወንድ እንደዚህ ጥሩ ነው ብቻ ቢለመዱ አውቀው ግን ደስ ቀልድ እንዴት ይዘለካል ያለ ወይ ፍሬንድ ያ ምትለው ካለ ማከታም ፍዝ የኛ ብቻ አይደለ
አይደለም ያንተ ነው አሊያንስ ባንደን አመጣ የግዱ ንጉስ ማል ጀመርክ መስካው ድረስ ወከር በግጠም ወይ አብጀረ አይዞ አትፍራ ወጣ ብሎ ተፈጅ ሱማይ ነው አንዲው ሰው ነው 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 ነው